አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች የሰሜን ኢትዮጵያ ጦርነት ተፋላሚ ኃይሎች ወደ ሰላም ንግግር እንዲመጡ ጠየቁ። ለአምስት ወራት ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ መቀስቀሱን ተከትሎ አሻም በተለያዩ አካባቢዎች ተዘዋውራ የመዲናዋን ነዋሪዎች አነጋግራለች። ነዋሪዎቹ እንደሚሉት ለ20 ወራት የዘለቀው ጦርነት የብዙ ሺዎችን ሕይወት አሳጥቷል፣ ሀብት ንብረት፣ መሰረተ ልማት አውድሟል ሲሉ አስታውሰዋል። ስለሆነም ተፋላሚ ኃይሎች ልዩነታቸውን በሰላማዊ መንገድ እንዲፈቱ ጥሪ አቅርበዋል። ጽዮን ታደሰ። የጦርነት አስከፊነትን ለመረዳት ሩቅ መሄድ ሳያስፈልግ ያለፉት የኢትዮጵያ ታሪኮች ምስክር ናቸው። ኢትዮጵያ በተለያየ የዘመን ዑደት በርካታ ልጆቿን በጦርነት ማጣቷን የታሪክ መዛግብት ያሳያሉ። ዛሬም ይሄ የጦርነት ታሪክ አላበቃም። ከተጀመረ 2 ዓመት ሊሆነው ጥቂት ወራት የቀሩት የሰሜን ኢትዮጵያ ጦርነት የሺዎችን ሕይወት ከመቅጠፉ ባለፈ የሀገርን ኢኮኖሚ አድቅቋል። የምዕራቡ ዓለም ማዕቀብ እንዲጣልም ምክንያት ሆኗል። የጦርነቱ አስከፊ፣ አስፈሪና አሳፋሪ ዳናዎች ሳይሽሩ ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ ጦርነቱ ተቀስቅሷል። አሻም በመዲናዋ ተዘዋውራ በዚሁ ርዕሰ ጉዳይ ላይ ነዋሪዎችን አነጋግራለች። ሰው በምድር እስካለ ድረስ የተለያዩ ነገሮች ሊኖሩ ይችላሉ። የአስተሳሰብ ክፍተቶች ሊኖሩ ይችላሉ። የአስተሳሰብ ክፍተትን ደግሞ በጦርነት እናሸንፋለን ብሎ ጽንፍ መያዝ ኢትዮጵያን የሚያስቀጥል ነገር አለ። በዚህ ሰዓት ላይ አዲስ አድርጎ እያገረሽ ያለው ጉዳይ አንድም ብዙ ዋጋ ያስከፍላል። ለሁሉ ነገር የሚበጀው ሰላም ነው። ሰላም ከሌለ ወጥቶ መግባትም የለም፣ ሰርቶ መብላትም የለም። ጦርነት የሚጎዳው ማንንም አይደለም፣ ሁለቱንም አካል ነው። ሰላማዊ ሰዎች የሚጎዳው ፖለቲከኞች በፈጠሩት ችግር ሰላማዊ አካል ራሱ እየተጎዳ ነው ያለው። እያለቀ ያለው የድሃው ህዝብ ነው። ስለዚህ ከነሱም ጋር እልቂት ነው፣ ከዚህም እልቂት ነው። አንድ የስላሴ ህንፃ ከሚፈርስ ደግሞ ሰላም ማምጣት ይሻላል። የሰላም መንገድ ጠፍቶ ወይ አልጠፋም። ራስ ወዳድነት የኔ ጥቅም ይቅደም በሚል ያለው አመለካከት ስላለ ብቻ ሰላም መምጣት ያልቻለ። ጦርነት ለማንም የሚበጃል። ጦርነቱ ጠቃሚነት የለውም። ግን መሆን ያለበት ምንድነው? በሰላም ተቀባይነት ያለው ሰላም ቢመጣ በሁሉም አቅጣጫ ጥሩ ነበር። ግን አንዱ አንዱን እየጣለ አንዱ አንዱን የሚሽር ከሆነ ሰላም ይመጣል ብለን በፊት ተስፋ ነበረን። ግን አሁን ተስፋ ሁሉ ጨልሟል። አሻም ያነጋገረቻቸው ነዋሪዎች የተሻለ ነው ያሉትን የመፍትሄ አማራጭም አጋርተዋል። ጦርነት ለማንም ዓለም ለማንም ጦርነት አይጠቅምም። ለማንም ሀገሮችንም ጦርነት የተጠቀሙ ሀገሮችም ደግሞ የሉም። ጦርነት ህዝብን አያሳድግም። ከፍተኛ እልቂት ነው ያለው፣ ጉዳት ያመጣል። ኢኮኖሚንም ሁሉ ላይ ከፍተኛ ተጽዕኖ ያመጣል እና ጦርነት ምንም ዋጋ የለውም። ነገሮችን በሰላም እና በድርድር መፍታት ነው እንጂ ጦርነት ለማንም አይጠቅም። ጦርነት መፍትሄ አይሆንም። ምናልባት ይሄ እኮ እኔ የሚወስደው የወንድማማችነት ጦርነት ነው እንጂ የሀገራዊ ጦርነት ብዬ አልወስድም። ሰላም፣ ሁሉም ነገር በሰላም ይሄን ነገር ደግሞ እንደው ታውቃለህ፣ ሌሎቹ ለህዝቡ መፍትሄ መስጠት ህዝቡ መወሰን ነው እንጂ ህዝብ በሌለበት የተወሰኑ ግሩፖች ጦርነት ከፍቶ ህዝቦችን የመጋጨት የመስጨረስ ባህሪ ጥሩ መስሎ ነው ይታየ። እዚህ ጋር የሃይማኖት አባቶች የሀገር ሽማግሌዎች ከፖለቲከኝነት ከጎጠኝነት ከዘረኝነት ራሳቸውን አግለው የማንኛውም ፖለቲካ ደጋፊ ሳይሆኑ የማንኛውም ብሔር ደጋፊ ሳይሆኑ ራሳቸውን አግለው ሁለቱንም አካላት ገዢውንም መንግስት ጦርነት እየጎሰመ ያለውንም የህወሓት መንግስት ቀጥታ ማስተካከል የሚችሉበት ነገር ቢመጥር ጥሩ ነው። ወደ ሰላም ማምጣት የሚችሉት ሽማግሌ የሀገር ሽማግሌዎች ናቸው እና የሃይማኖት አባቶች። እንግዲህ እኛ በሰላም እንዲቋጭ ነው። ማንኛውም ሰው ሰላምን ነው የሚመርጥ እንጂ መቼም ጦርነትን አይመርጥም። ግን ተገዶ ከገባ ደግሞ ለምሳሌ የህዝቡን ስቃይ ለአንዴና ለመጨረሻ ጊዜ መንግስት መጨረስ አለበት ብለን የምናስበው ይሄ ነገር እስከ መቼ ድረስ እንደዚሁ። ሰላም ካለ የሰላም እጅን መዘርጋት ምንም ምርጫ የሌለው ጥያቄ የሌለው ነገር ነው። በሰላም ቢቋጭ መንግስትም የቻለውን ያህል ወደ ሰላም እጁን የዘረጋ ይመስል ነበር። ምን ያህል እውነት ነው አይደለም የሚለውን እኛ ውስጡን ባናቅም፣ ግን አሁንም ቢሆን ጦርነቱን በአጭር ጊዜ ውስጥ መጨረስ አለበት። ከተጀመረ መጨረስ አለበት፣ ካለዚያ የህዝቡን ስቃይ ኑሮውንም እያባሰው ነው። የህዝቡን ስቃይም በዛ በጦርነቱ አካባቢ ያሉ ጫፍ ላይ ያሉ ወደ ሰሜኑ ጫፍ የትግራይ ህዝብ የአማራም የአፋርም ለዚህ ነገር ተጋላጭ ስለሆነ ይሄ ነገር ቶሎ መቋጨት መቻል አለበት የሚል ሀሳብ አለኝ።